በግራም ባስበው በቀኝም ባስበው ለዚህ ጨፍጨፋ ተጠያቂ መንግስት ነው የንጹሐን ደም ዝም ብሎ እየፈሰሰ አንተ ቤተ መንግስትና አካባቢውን ብቻ እያብለ ጨለጭክ አገር እየመራሁ ነው ማለት ትክክል ነው ብያላም መንግስት ማንን ነው የሚመራው የማን መንግስት ነው ቪዲዮ ልከው የሞቱ ሰዎች አሉ ድምጽ ልከው የሞቱ ሰዎች አሉ አይደነግጥም መንግስት የለም አይደነግጥም እሱ የሚያሳስበኝ ልክ ነው ወታደር ከበላይ አካል ሳይታዘዝ ሊንቀሳቀስ አይችልም ያ ዲሲፕሊን ለወታደር ግድ ነው ያስፈልጋል ለምን የበላይ አካል ያላዘዘው ነው ጥያቄው ስልክ ሰብስቦ መንጠቅ ሰው ሞትኩኝ እስቲ እርዳኝ ብዬ እንዳልደው ስልክ ይናጠቃል የመንግስት ባለስልጣናት ዝምታና ቸልታ መዋቅራዊ ድጋፍ እንዳለው ማሳያ ነው ወያኔ ከነበረ መቆጣጠር ያቃተው መንግስት አሁን ከማጋ ነው ማን ነው እነዚህን ኃይሎች እየደገፋቸው ያለው የማትችለው የኦሮሞ ነፃነት ሰራዊት የሚባል ኃይል አለ እዛ ጋ ኮማንድ ፖስት አቋቁመ ወለጋ ላይ ችላ ማለት ምንድነው ፍላጎቱ መንግስት ንቀኸውም ተንቀህም አይሆንም ኢህአዲግ እያወገዝክ ኢህአዲግ የሰጠን ካርታ ተቀብለ የገዛ ወንድምህን በጥይት የደፋ መኖር ያዛልቃል ወይ ነው ወደኋላ ትረስ መደራረግ ካለብን አንተም ወደ መጣበት ነው ወደ መጣሁበት ነው እንደሱ ማለት ከጀመርን ምን ይሆናል መሰለ አሁን ውጣ የምትለው ማህበረሰብ ምናልባት የሚያስወጣ ይሆናል በዚህ አይነት የኒኑ የኒኑ ስሜት የምንሄድ ከሆነ ፈርሰን እና አለን እንጂ የትም ጋር ልንኖር አንችልም ተለያይተን እንኳን መኖር አንችልም አይገርምም ኦሮሚያ ክልልን ብትገባ አማራ ክልልን ብትገባ ከንትን እስከንትን የኔ ነው የሚል ገበሬ አይችም ሰምቼ ማለቅ ልከላከል ካልቻለ መንግስት ይፈርሳል እንጂ አገር ታፈርሳለ እንዴ መከላከል ካቃተው መንግስት ነው መነሳት ያለበት ማህበረሰብ አይነሳም የአማራ ፖለቲከኞች የአማራ አክቲቪስቶች ለቅሶ ደራሾች ናቸው በውስጥ አማራነትን ይዘህ ኢትዮጵያዊ ነኝ ማለት ምንም አይጠቅምም መጀመሪያ አማራ ሁን አማራ ሁን አለበለዚያ ደግሞ የምር ኢትዮጵያዊ ይሁን ለማን ነው የአማራን ብልጽግና አሳልፎ የሚሰጡት ለማን ነው የአማራ ብልጽግና የምትገዘግዘው ማንን ልተካበት ነው ይሄ ባሪያ ይሄ አሽከር ትንሽ ወደ ህሊናው ተመልሶ ለአማራ ህዝብ ልቆም ቢል ምንም ደጀን የለውም ውጭ ሆኖ ለአማራ ሪኮመንዴሽን የሚጽፉ የሀኪም መሰል አክቲቪስቶች ሪሊ ለአማራ ህዝብ ከሆነ የሚታገሉት የአማራ ክልልን ነው ማጠናከር ያለባቸው ስትራክቸር ውስጥ ያለው የአማራ ብልጽግና ነው እንጂ የንተ ዲስኮር ምናምን አይደለም የራስንም ሰው እየተሳደብክ የውጭንም ሰው እየተሳደብክ የአማራን ጠላት እያበዛ ነው እንደ አማራ የምትከላከለው አብን ስትለው ቀድሞ አናት አናቱን የሚቀጠቅጠው የአማራ አክቲቪስት ነኝ ባይ ምናምን ነው የአማራ ብልጽግና ስትለው ቀድሞ አናት አናቱን ተቆርቋሪ ነኝ የሚል አክቲቪስት ፖለቲከኛ ነኝ ምናምን ሚል ነው ባሪያ ኮ የሆነ ጊዜ ለምንድ ነው የተበደልኩት ለምንድ ነው ምረገጠው ይላል ለምን ይህን ድል አትሰጠው እንኳን አደለም አማራ ክልል ኢትዮጵያ ውስጥ እኔ ለውጥ ከዚህ በኋላ የሚመጣል ብዬ ማስበው ከራሱ ከብልጽግና ኖት ከነዚህ አነስተኛና ጥቃቅን ፓርቲዎች ምንም አልጠብቅም በተለይ ኢትዮጵያ የሚለው ኮሚኒቲ ምንም የተደራጀ ነገር ሳይኖረው መፈክር ብቻ ነው የሚያዋጣው ስድብ ነው የሚያዋጣው ለቅሶ ነው የሚያዋጣው ሰው እንዴት ነው ለጥም ይመጣው ብልጽግና ውስጥ ያለ በሙሉ ምናምን የነካ እንጨት አርገም ታስበው አንተ በሪሞት ኢትዮጵያ ልትቀይር አትችልም አሜሪካና አውሮፓ ቁጭ ብለ እየተሳደብክ ኢትዮጵያ ብትቀመጥ አሪፍ አሪፍ ስድብ እያዋጣ ለአማራ ስለተሳደብክ ምንም ለውጥ አታመጣም መደራጀት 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 አማራ ሪሊ ለኢትዮጵያ ሊጠቅማት ከሆነ መጀመሪያ በራሱ መቆም አለበት ኢትዮጵያ ውስጥ ካሉት ማህበረሰቦች በቁጥር ሁለተኛ ነኝ ብሎ ተቀብሏል ከትግራይ ፖለቲከኞች ና ከአማራ ፖለቲከኞች ማን ነው ኢትዮጵያ ላይ ያጸና የሚችል ብትለኝ እኔ የትግራይ ፖለቲከኞች ነው መጨረሻ ላይ ከሁሉም ዲስአድቫንቴጅ የሚሆነው ማህበረሰብ በዚህ ሁኔታ ከቀጠለ አማራ ነው ስለ ቋንቋ ከሆነ ኮምታሮ ድፍን ኢትዮጵያ አማርኛ ያውራል እንዴት ነው ሁለተኛ የሚሆነው አማራነት ምንድን ነው ብለህ ነው የምታስበው ቋንቋ ይዛ አደለ እንዴ ኦሮሞ አማራ ትግራይ ምናምን የምትል ያለው በክልል ደረጃ እንኳን አማርኛ ቋንቋን የስራ ቋንቋቸው ያደረጉ ስንት ክልሎች ነው ያሉት ለምን አቆጥራቸውም ለምን አማራ አርጋ አትቆጥራቸው ስለ ኢትዮጵያ ለማሰብ አሁን ባለው የፖለቲካ አሰላለፍ መጀመሪያ ስለ አማራ ማሰብ አለበት ጥያቄ ራሱ ልክ አደለም እንዴት ምክንያቱም ኢትዮጵያዊነትን የአማራ ብቻ አርገ ያሰብከው የሁሉም ነው ታዲያ ከሆነ ለምን መስመር ምን ትላለ እንዴት ለምን ኦሮሞ በመሆንና ኢትዮጵያዊ በመሆን መካከል መስመር አለ ወይ ለምን አላልክም አማራ ብሔርተኛ የሚባል አለ ወይ ነው ጥያቄ የሆነ የኢትዮጵያ መድረክ ከተዘጋጀ ኢትዮጵያዊ ሆኖ ነው ይመጡት ሌላው ራስ ራሱን ሆኖ ሲመጣ እነሱ ብቻ ኢትዮጵያዊ ሆኖ ይመጣል የኢትዮጵያ ባንዲራ ጠበቃ እነሱ ብቻ የኢትዮጵያ ጠበቃ እነሱ ብቻ ሆነው ይመጣሉ ዊች ናንሰንስ ማን ነው ጠበቃ ያረገ መጀመሪያ ራስ እንቻል ሰላም ጤና ይስትልን የተከበራችሁ ተመልካቾቻችን እንዴት ሰነበታችሁ ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ፕሮግራማችን ነው ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁ እንድትቆዩ እጋብዛለሁ ሰላም ሰሌ እንዴነ እንዴነ ከአብ ሰላም ነው ዛናለ እንዴት ነው አለናለ እንዴ ነው ሳምንቱ ምንም አይልም ያው ሳሳኝ አይ ትንሽ እንደም ሞር የከፋ ሳይሆን ይቀራል ያሁ ያለፉ ሳምንት ደስ አይልም ስሜት ኦነስሊ ስፒኪንግ እንዴት ሰነበታችሁ ውድ የገበያ ኑ ና የሰርገኛ ወጎች ተከታታዮች እንደምናላችሁ ከእኛ ጋር እስከ መጨረሻው እንደምትቆዩ ተስፋ እናደርጋለን ይሄን ዝግጅት ላይክ ና ሼር በማድረግ ቁጥራችን በዛ እንዲል አግዙን ኖቲፊኬሽንም ብዙ ሰው ጋር እየደረሰ እንዳልሆነ ስለምናቅ እናንተ ኖቲፋይ አርጉ እስቲ በያላችሁ ፕላትፎርም ና ሰብስክራይብ ያላደረጋችሁ ደግሞ እስቲ ሰብስክራይብ አድርጉ አያስከፍልም መቶ ሺ እንድን ሞላ እስቲ አግዙን የሰላም የእውነትና የምክንያታዊነት ድምጽ ለመሆን ነው የሚሞክረው ገበያ ነው እንግዲህ ስለ ሌላው መናገር አልፈልግም መቶ ሺ እንኳን እንዴት እስከ ዛሬ እንዳልሞላን ይገርመናል ና ትንሽ ነው የቀረን እስቲ ላይክ ሼር ከማድረግ በተጨማሪ ሰብስክራይብ ያላደርጋችሁ ደግሞ ሰብስክራይብ አርጎ አያስከፍልም ስናጠፋ ለመገሰጽም ስና ለማድነቅም ለየትኛውም አላማ ቢሆን ሰብስክራይብ አርጎ ስቲ ከእኛ ጋር አብራችሁ ቆዩ ወደ ፕሮግራማችን እንግባና የተለያዩ አጀንዳዎችን ይዣሉኝ የተለያዩ ነጥቦችን እያነሳ እንነጋግራለን በመጀመሪያ ደረጃ በወለጋ አካባቢ ማለት በኦሮሚያ በተለያዩ ቦታዎች ብዙ አይነት ሁኔታዎች እየተፈጠሩ ነው በየጊዜው የምንሰማው ነገር ነው ግን በተለይ ደግሞ በወለጋ ዞን ከሰሞኑ በጣም ከፍተኛ የሆነ የዜጎች እልቂት የንጹሀን እልቂት እየተፈጸመ ነው ያለው ና። በዚህ ላይ አንዳንድ ሀሳቦችን እያነሳን እንነጋገራለን የሚል ነው ሀሳቤ መጀመሪያው ተከታትለዋል ባለፉት ሳምንታት የነበሩትን ሁኔታዎች እነዚህ ሁኔታዎች በማን ነው የተፈጸሙት በመጀመሪያ ደረጃ ብዙ መጓተቶች አሉ በአንዳንድ በኩል በአማራም አክቲቪስቶች ወይም በኩል ኦሮሚያ ላይ ነቀምት ላይሁን ሰልፍ አለ ማለት እየተጨፈጨፍን ነው በሚል ማለት ነው ፋኑም ከዛ ገብቶ ነው ወደዚህ እንደዚህ ያደረገን የሚላለ ሁሌ ደግሞ የተለመደው የአማራ ወገን በአማራ በኩል ያሉ ፖለቲከኞችም የሚያነሱት ነገር አለ ና በመጀመሪያ ደረጃ በማን ነው እየተፈጸመው ስ አንተ እይታ ምንድን ነው እዚህ ላይ ያለ እንዳልከው የሁለቱም ወገን ነው እየጮሆ ያሉት አክቲቪስቶችና ፖለቲከኞች ከመንግስት ውጭ ያሉ ናቸው ይሄን ተቃውሞ እያነሱ ያሉት ልክ በህዝቡ መካከል የተፈጠረ ግጭት ወይም ከመደበኛ መዋቅሩ ውጪ የመጣ ጥቃት ብቻ አርገ ማሰብ ግን እኔ ተገቢ ነው ብዬ አላስብም በየትኛቸውም ወገን ቢነሳ የማንም ደም የወገን ደም ነው ብሄሩ አማራ መሆኑን ኦር ኦሮሞ መሆኑን ከመናገር በላይ የንጹሐኑ ጭፍጨፋ ነው ሊያሳስበህ የሚገባው የምንም የየትኛውም ንዑስ ብሔር አባል ቢሆን አማራ ስለሆነ ኦሮሞ እሰየው የሚል ከሆነ ልክ አደለም ኦሮሞ ስለሆነ አማራ እሰየው የሚል ከሆነ ልክ አደለም ሁለቱም ንጹሐን ወንድሞቻችን ኢትዮጵያውያን ናቸው ሲቀጥል ግጭትም አደለም ይሄ ጥቃት ነው ጥቃት ነው ንጹሐን ያልታጠቁ ራሳቸውን ለመከላከል አቅሙም ሁኔታውም የማይፈቅድላቸው ሰዎች ናቸው እየተጠቁ ያሉት ስለዚህ የየትኛውም አካል ጥያቄ መሆን ያለበት ወደ መንግስት ነው ብዬ ነው ማምነው ለዚህ ትልቁን ሀላፊነት የሚወስደው መንግስት ነው ዋናውን የሚመለከተውን አካል አስቀምጠህ ወደ ጎን መታኮስ ትክክል ነው ብዬ አላስብም አሁን የአማራ ፖለቲከኞችና አክቲቪስቶች ከመንግስት ውጭ ወዳሉ ኦሮሞ አክቲቪስቶች ና ፖለቲከኞች ነው እያነጣጠሩ ያሉት የኦሮሞ አክቲቪስቶች ና ፖለቲከኞችም በተቃራኒው እንደዛው ነው እያደረጉ ያሉት ግን ትልቁ ሀላፊነት ሁለቱም ጥያቄ ማንሳት የነበረባቸው ለመንግስት ነው ብዬ ነው ማስበው ምክንያቱም የዜጎችን ደህንነት እና ሰላም ማስከበር የመንግስትና የመንግስት ብቻ ሀላፊነት ነው ሲፈልግ ያለውን የፖሊስም ይሁን የመከላከያ ኃይል ተጠቅሞ በንጹሐን ላይ ጥቃት እያደረሱ ያሉት ማንም ይሆኑ እርምጃ ወስዶ ሰላም ማስከበር የመንግስት ኃላፊነት ነው ይሄን ካልቻለ ደግሞ እና ፖለቲካዊ ጥያቄ የሚያነሱ ሀይሎች ካሉ ትንሽም ይሁን ትልቅ ቁጭ ብሎ ተደራድሮ የዜጎቹን ሰላምና ደህንነት በሰላማዊ መንገድም ተደራድሮ ማስከበር የመንግስት ኃላፊነት ነው ብዬ ነው ማስበው የኦሮሞ ነጻነት ሰራዊት የሰላም ድርድር እንዲጠራ አልጠብቅም መንግስት ኦሮሞ ነጻነት ሰራዊትን ለሰላም ድርድር እንዲጠራ ግን ጠብቃለሁ ምክንያቱም ሀላፊነት ያለበት መንግስት ስለሆነ የፖለቲካ ጥያቄያቸውን ቆጭ ብሎ በመነጋገር ለመፍታት ኢኒሽቲቭን መውሰድ ያለበት መንግስት ነው ብዬ ነው ማስበው ከዛ በተጨማሪ በውስጡ ያለውን መዋቅር ማጽዳት እና ምናልባትም ከጥቃት ፈጻሚዎቹ ጋር የሚተባበሩ የመንግስት መዋቅር ውስጥ የተሰገሰጉ ግን ለመንግስት ሳይሆን በተቃራኒው የሚሰሩ ሀይሎችም ካሉ እነሱንም ማጽዳት የመንግስት ኃላፊነት ነው እና በግራም ባስበው በቀኝም ባስበው ለዚህ ጨፍጨፋ ተጠያቂ መንግስት ነው አርጌ ማስበው ዜጎቹን መከላከል አልቻለም ይሄ መሰረታዊ የመንግስት ሀላፊነት ነው ትንሹ ከምንም ነገር በፊት ቅድሚያ የሚሰጠው የሚጨፈጨፈው ኦሮሞ ቢሁን የሚጨፈጨፈው አማራም ቢሁን የትኛውንም ዜጋ የመከላከል ግዴታና ሀላፊነት ያለበት መንግስት ነው እና እነዚህ አሎ ነው ወደ ጎን የሚታኮሱ የአማራ ኦሮሞ ፖለቲከኞች ለየትኛውም ማህበረሰብ ምንም አስተዋጽኦ የላቸውም ምንም የሚጠቅም ስራ እየሰሩ ነው ብዬ አላስብም ተጨማሪ ችግሩ እንዲሰፋና ጥቃቱ ህዝባዊ መሰረት እንዲይዝ ግፊት እያደረጉ ነው የሚመስለኝ እንጂ መፍትሄ የሚያመጣ ነገር የለውም በየሳምንቱ እየመጣ አሪፍ ተሳዳቢ አማራ? አሪፍ ተሳዳቢ ለኦሮሞ መሆን የነዛን ንጹሀን ዜጎች ደም አያስቆመው በዚህ ሁኔታ አሁን የዜጎችን ሞት ያው ለማስቆም አልተቻለም አሁን ባለው ሁኔታ ለምንድን ነው ያልተቻለው መንግስት ደግሞ የዜጎችን በህይወት የመኖር መብት ማስከበር የሚገባው አካል እንደሆነ ገልጸሃል ግን ለጉዳዩ እየሰጠው ያለው ትኩረት ላይ ምን አስተያየት አለ አቅም ማነስ ነው ወይስ ቸልተኝነት ነው ወይስ የሴራው አካል ራሱ ያሰበው ሌላ ነገር አለው ብዙ አይነት የሚነሱ ነገሮች አሉ ሁሉም ራስ ራሳቸውን የቻሉ ትልልቅ ማስረጃ እያሉ የሚቀርቡ ነገሮች አሉ ና እስቲ የአንተ ስይታ ምንድን ነው ለምንድን ነው ያልተቻለው ተደጋገመ በጣም ነገር ው። ለዚህ ነው መንግስት ላይ እናተኩር ምለ እኮ ለዛ ነው መንግስት ስልጣኔ እስካልተነካ ድረስ ግድ የለኝም እያለ ከሆነም መጠየቅ አለብን። መንግስት ምናልባት ከጨፍጫፊዎቹ ጋር አብሮ እየሰራ ከሆነም መጠየቅ አለብን ግልጽ መሆን አለበት አቅቶታል መናገር አለበት ወይስ ይሄ በውስጠ ታዋቂ እና በዝምታ አጥፊዎችን እያገዘስ ከሆነ መጠየቅ አለብን የመንግስት ነው ሀላፊነቱ እሱ አሸባሪ የሚላቸው አካላትም ለሚያደርሱት ጥቃት ቢሆን መከላከል ባለመቻሉ ተጠያቂው መንግስትና መንግስት ነው ብዬ ነው መንግስት ችግሩን እየሸሸና በሌሎች አዘናጊ ልማት መሰል ወይም እሱ ብልጽግና የሚላቸው አስተሳሰቦች ላይ ነው ተጠምዶ ያለው ለማን ነው ብልጽግን ነው ለማን ነው ልማቱ ኢፋቶል ሪ በሚፈልገው ኢትዮጵያ በምትፈልገው ልክ ልማት እየተሰራ ከሆነም ማለቴ። ነው የምታለማው ለማን ለሰው አይደለም እንዴ መጀመሪያ ምንድን ነው የሚቀድመው የሰው ህይወት ወይስ ልማት ሰው ነው እኮ አገር ለማ አይደል ስለዚህ መጀመሪያ የዜጎቹን ደህንነት የመጠበቅ ሀላፊነት የመንግስትና የመንግስት ነው አቅም ካለው ቀደም ብዬ እንደተናገርኩት እሱ በሚያምንበት እስካሁን እያሰበ ባለበት መንገድ ኃይሉን ተጠቅመው ሰላም ማስከበር ነው ዜጎችን ከስጋት መገላገል ነው አቅም ከሌለው ቆጭ ብሎ መደራደር ነው የንጹሐን ደም ዝም ብሎ እየፈሰሰ አንተ ቤተ መንግስትና አካባቢውን ብቻ እያብለ ጨለጭክ አገር እየመራ ነው ማለት ትክክል ነው ብያላም ትክክል አይደለም አገር የመምራትህ አንዱ ማሳያ ዜጎችህ ሰላም ውለው ማደራቸውን በየትኛውም የኢትዮጵያ ኮርነር በየትኛውም ጥግ ያለ ዜጋ ዛሬ ስለ ኦሮሚያ ክልል ሊሆን ይችላል እያለቀስን ያለ ነው ነገ ሶማሌ ክልል እንደማይከሰት እርግጠኛ አደለንም ነገ አፋር እንደማይመጣ ይሄ ችግር እርግጠኛ አደለንም ሶ በግራም ማሰብከው በቀኝ ማሰብከው የመንግስት ኃላፊነት ነው ሌላ ቢቀር አሳስቦኛል አዝኛለሁ ሲል እንኳን አንሰማውም ምን ማለት ነው መንግስት ማንን ነው የሚመራው የማን መንግስት ነው ሌላ ቢቀር ጉዳቱ ተሰምቶኛል እየሆነ ያለው ነገር አሳስቦኛል አሳዝኖኛል ለማለት እንኳን እንዴት አልቻለም ዋይ ለምን ብለን መጠየቅ አለብን እና ቤትም ቤትም አርገው ትልቁን የሀላፊነት ድርሻ የሚወስደው መንግስት ነው ብዬ ነው ማምነው አሁን ከዚሁ በተጨማሪ አሁን አንተን ባልከው ላይ ወደ ሌላው ጥያቄ ከማለፍ በፊት የምጨምረው ነገር እጅግ በጣም አሳዛኝ ደግሞ የሚያደርገው ድረሱልን እያሉ አሁን ባለፉት ከህዳር አስር ከምናምን ጀምሮ እየተጨፈጨፉ ዜጎች ባለፈው ነሀሴ ላይ ምናምን የሚሞቱትን ዜጎች ለመከላከል ሲሞክሩ የነበሩ ሰዎች ናቸው ድረሱልን ሲሉ ነዛ መድረስ አቅቷቸው የነበሩ ሰዎች ናቸው አሁን ደግሞ ድረሱልን እያሉን የሞቱት ጫካ ውስጥ ህጻናት ምናምን ይዘው ይደበቃል ሰው ማለት ነው ህጻናት ሲርባቸው ሊያለቅሱ ይችላሉ ሲበርዳቸው ሊጮሁ ይችላሉ ሌላ የሚፈልጋቸው አካል መጥቶ ይደርሳል ልጅህን አፍነህ አትገለውም አይነ እያየ ተያይዘህ በአንድ ልጅ ጩኸት ሁሉም ተያይዞ እንትን ይላል ግን መንግስት እኛ የሰማነውን ነገር መንግስት ሳይሰማ ቀርቶ አይደለም እየሰማ ነው ድረሱልን እባካችሁ በእንዲ አይነት ቦታ ተከበናል እንዲ አይነት ኃይል ቀደም ብሎ የነበሩ የመንግስት ኃይሎችን እየወጡ ነው በተቃራኒ በሌላ ቦታ ልምድ አለን ሌላ ሚያጠቃ ሊመጣብን ነው እባካችሁ መንግስት ይድረስልን እባካቹ መንግስት ድረስ ቪዲዮም የላኩ ሰዎች አሉ ቪዲዮ ልከው የሞቱ ሰዎች አሉ ድምፅ ልከው የሞቱ ሰዎች አሉ እያንዳንዷን ነገር ላይ እንደዚህ አይነት በጣም እንደው ድሮ በልጅነታችን ብዙ ነገር እናውቃለን አደል አንድ ቤት ሰው ከሞተ ሀዘን ካለ ፕሮግራምን ትሰርዛለ ጎረቤት ቲቪ ሬዲዮ የሚባል ነገር የለም ጮህ አትስቅ ምናምን እነዚህ ስኬት ነው የመጡት እንደዚህ አይነት ነገር እጅግ በቃ በጣም የሚቆጭ አሁን እኮ ተደጋግሞ ተደጋግሞ ያልተወራ ልክ የለም ያልተባለ ልክ የለም አሁን ፍጹም አሰልቺ ደረጃ ላይ እየደረሰ ነው ያለውና እንዳልከው እንደው በጣም ምን ብለህ እንደምትለው አላቅም ይህን ለመጨመር ነው ሌላው አይደነግጥም መንግስት የለም አይደነግጥም እሱ ያሳስበኝ ምንም አይመስለውም መሪዎቻችን ወጥተው የሚነግሩን ስለ ተከሏቸው አትክልቶች ስለ እያስፋፉ ስላሉት የእርሻ መጠን እየገነቡ ስላሉት ፓርኪንግ ዋቴቨር በኋላ ላይ እናነሰዋለን ይመስለኛል ስለ መናፈሻ ስለ ምናምን ነው የሚነግሩን ስለ ኮይሻ ስለ ምናምን ይነግርሃል ኮይሻ እኮ ሰላም ነው መጀመሪያ መደንገጥ ያለብህ የሰላም ችግር ላለበት አካባቢ ነው ሁለተኛ መንግስት ይሄ በጣም ትልልቅ ፕሮጀክት አድርጎ የሚያስባቸው ነገሮች እኳ አደሉም የኢትዮጵያ ህዝብ የሚያሳስቡት በዚህ ሰዓት እነዛ ፕሮጀክቶች ራሱ ምን ያክል ለሀገር አስፈላጊ ናቸው በደንብ ዲስከስ እናደረጓለን የምታነሳው ከሆነ የሚያሳዝነው አለመደንገጡ ነው አይደንግጥም በነገራችን ላይ ይሄ ችግር እኮ ብለዋል እኛ እና ካለን መረጃ በላይ መንግስት አለው የብሔራዊ መረጃና ደህንነት የሚባል ተቋም አለው በዛ እና ባሉት የመንግስት መዋቅሮች ልክ አደለም በየቀኑ የሚፈጸመውን በየሰዓቱ የሚፈጸመው በየደቂቃው መረጃ የማግኘት እድል አለው ከሆነ ፈርሷል ማለት ነው መንግስት የለም ማለት ነው ሪሊ መንግስት ካለ የመጀመሪያ ስራው ይሄ ነው እንኳን አይደለም ገና እየተፈጠረ ያለ ውጥረት ቀድሞ አውቆ ችግሮች ከመከሳታቸው በፊት መከላከል የመንግስት ኃላፊነት ነው እንኳን ድረሱልን ይሄ በጣም የቆየ ችግር ነው አራት ዓመት ሙሉ ነው ኦሮሚያ ክልል በዚህ መንገድ ጨፍጨፋ እየተፈጸመ ያለው እንዴት ነው ማያቀው ለእኔ የደረስኩበት ድምዳሜ አይፈልግም ማለት ነው መከላከል አይፈልግም የሚፈልግ ከሆነ ያሳየን በተግባር መቼ ነው ለዚህ ችግር ደንግጦ በአካባቢው ሌላ ቢቀር ኮማንድ ፖስት አቋቁሞ ነገሮች ከቁጥጥሩ እንዳይወጡ ለማድረግ የሚሞክረው መቼ ነው መቼ ነው ስቨሪ ኢዚ ዝም ብለህ እንኳን እንኳን አደለም የመከላከያና የኢንቴሊጀንስ ስራ ሰርተህ ዝም ብለህ በሌይማን አስተሳሰብ ዝም ብሎ በማንኛውም ዜጋ አስተሳሰብ እንኳን መፍትሄ ልትሰጥ የምትችልባቸው ነገሮች ማሰብ ይቻላል ይህ ነው እኛ እዚህ ፕሮግራም ላይ ደጋግመን እኮ ብለናል ይ በየሳምንቱ የመጣ ማልቀስ ለውጣ አያመጣም መፍትሄ ብለን ተናግረን እናቃለን በነገራችን ላይ አንዱ አስከስሶኝ የነበረው እሱ ነው መንግስት ሊከላከለን ካልቻለ እኛ ራሳችን የምንከላከልበት መንገድ እዛ አካባቢ ያለ ህዝብ እንደ ህዝብ አስታጥቀኸው አካባቢውን እንዲጠብቅ ማድረግ እኮ ይቻላል ካልቻለ መንግሥት በየቦታው ሰራዊት ማስፈር እና የመሳሰለው አልችልም ከሆነ ምክንያቱ አላለንም እስካሁን እሱ ከሆነ ቀላል ነው የአካባቢውን ህዝብ እኮ ነው ከእንትን ብሔር እንትም ብሄር እየመረጥክ ሳይሆን እንደ ህዝብ ነዋሪውን ማስታጠቅ ነዋሪው ራሱን እንዲጠብቅ ማድረግ ትችላለ ቢያንስ የመከላከያ ሀይል ይሁን የክልሉ ልዩ ሀይል ይሁን አሁን በምንሰማው ሁኔታ ግን የክልሉ ልዩ ሀይል ሆነ የመከላከያ ሀይል ያንን ህዝብ የመከላከል ፍላጎት የለውም ወይም ብቃት የለውም እ አንዳንዱ የምንሰማው መረጃ ከ በቅርብ አካባቢ ያለ መከላከያ ሰራዊት እንዲደርስ ሲጠየቅ ከበላይ አካል አልታዘዝንም ነው የሚለው ልክ ነው ወታደር ከበላይ አካል ሳይታዘዝ ሊንቀሳቀስ አይችልም ያ ዲስፕሊን ለወታደር ግድ ነው ያስፈልጋል ለምንድን ነው የበላይ አካል ያላዘዘው ነው ጥያቄው ለምንድን ነው የበላይ አካል ባገኘው መረጃ መሰረት ኃይሉን ማንቀሳቀስ ያልቻለው ነው መጠየቅ ያለብን ለምን ይሄ ችግር እንግዳ ችግር አይደለም የሆነ አካባቢ ድንገት የፈነዳ ችግር አይደለም ሁሌ በተደጋጋሚ ችግር የሚከሰትበት አካባቢ ነው መንግስት ፍላጎት ካላጣ በስተቀር ለምድነው መከላከል ያቃተው ለምንስ ነው ንጽሐኑ እጅና እግራቸውን አጣምረው የሚያልቁት ሌላ ቢቀር ራሳቸውን ለመከላከል የሚያስችላቸው የማሰልጠን ሚሊተሪ ስልጠና ሰተ ትጥቅ የመስጠት ሁኔታ የሌለው ለምንድን ነው ዋይ ለምን እንዲጸዱ ይፈለጋል እዛ አካባቢ አንዳንድ ጊዜ ዩኖ ስትራክቸራል ቫዮለንስ የምትፈጽመው በዚህ መንገድ ነው መዋቅሩ ጥቃቱን የሚደግፍ ሲሆን ሆም ብሎ ነው ችላ የሚለው ራሱ ጥቃት አይፈጽምም ለአጥቂ አሳልፎ ይሰጣል ይሄንን እንዳናስብ የሚያረገን ነገር መንግስት እያደረግ አይደለም ሪሊ የፌደራል መንግስቱ ይሄ ጥቃት እዛ ጋር እንዳይፈጸም የሚፈልግ ከሆነ ለምንድን ነው የማይከላከለው ኦኬ መከላከል አቅቶት ከሆነ ለምንድን ነው የአካባቢውን ህዝብ የማያሰለጥንና የማያስታጥቀው ራሱን እንዲከላከል ይህ ነው ጥያቄ የሚሆንብኝ ፍላጎት እኮ ፍላጎት አለመኖር በአንድ ከመከላከል አንጻር ብቻ ሳይሆን ለምሳሌ በጉተን በኪረሙ በተለያዩ ቦታዎች ላይ ቀደም ብሎ ወላጆቻቸው ሞቶባቸው ባል ባሏ የሞተ ልጇ የሞተ እናት ምናምን ጫካ ተቀምጦ ጫካ ተቀምጦ ድረሱልኝ እያለ ሳይደርስ ወጡ እሺ ከዛም ወጡ ሌላ ነጻ ቀጠና ላይ ደረሱ ነጻ ቀጠና ላይ ከአማራ ክልል እንኳን ሲገቡ ኮይ የአማራ ክልል ባለስልጣናት ከዛ አካባቢ ተፈናቅሎ የመጣ ሰው አለ የሚለውን ዜና እንኳን አይነግሩለትም በርሃብ በረሀብ ማለት ነው በችግር በእያንዳንዱ ነገር ሰቆቃ ውስጥ እየተቀመጡ እሺ የታጠቀው አቃተው ቶለሬት እናድርገው እንቻለው እንበልናን ማለት ነው የተበተነውን እንኳን አይሰበስብም ለተበተነው የሆነ ነገር አያደርግም እንዴት ዜናው እንኳን እንዳይሰማባቸው ይሄ በቃ የሆነ ዲኮሬሽኑ እንዳይደበዝዝባቸው ያንን አውጥቶ እንደምንም አለቃቅሶም አቅሶም ይመጣ ሰው ካለ ያሳድዱታል መንግስት ይህንን ነው እያደረገ ያለው ያሳድድሃል ምን ይልሃል ዛሬ ሸሽቶ የመጣ ሰው ተመልሶ በግድ እንዲወሰድ ይደረጋል ወጥቶ ከሸሸበት ተመልሶ የሞተ ሰው አለ ከሸሸበት በግዳጅ ተመልሶ ማለት ነው እያንዳንዱ ቦታ ላይ እያደረገ ያለው በቃ ፍላጎት አይደለም ፍጹም ትብብር ፍጹም ተባባሪ ካልሆነ እስቲ ሌላው ቢቀር ለምንድን ነው ለወጡት የሆነ ነገር ማያደርግላቸው የወጡትን ለምን አያይም 8ማያሽ መቶ ሺህ የሚደርስ አለ በአማራ ክልል በተለያየ ቦታ ላይ በተለያየ ኦሮሚያ ክልል ላይ ይሄ ከህዳር አስር ነው ምለ ይሄ ዛሬ 25 ምናምን አለ በ15 ቀን የተበተነ እጅግ ነው የሚያሳዝን አንዳንዱ በራብን በበሽታም ሊጠቃ ይችላል ጭራሽ ዜናችንን አበላሻችሁ ተብለው ተገልምጠው እንዲጨንቃቸው ተደርገው አንድ ሰው አንድ እንኳን አካል ሊረዳ የሚመጣ ማለት ኢትዮጵያ በጣም ቸር ነው የአንዱ ችግር የኔ ችግር ነው ብሎ የሚያስበው መጥቶ ሊረዳ ቢል እንኳን ይመለሳል ፖሊስ የሚከበው ወይም የሆነ ሀይል የሚከበው ዜና እንዳይገባ ካሜራ እንዳይገባ ስልክ ስልክ ሰብስቦ መንጠቅ ሰው ሞትኩኝ እስቲ እርዳኝ ብዬ እንዳልደውልል ስልክ ይነጠቃል ፍላጎታ ለመኖር ብቻ ሳይሆን ተባባሪ መሆን ነው የሚታየው ያለው ሁኔታ የሚለውን ለመጨመሩ መዋቅራዊ ድጋፍ እንዳለው ኮ አንዱ ማሳያ የትኛውም አካባቢ የሚፈጸመው ጭፍጨፋ በመንግስት መገናኛ ብዙሀን ምንም አይባልም ምንም ለምን ስለማይሰሙ ነው በማኅበራዊ ሚዲያ በመሳሰለው ኮ ነው የምትሰማው ስላለው ጥቃት እንኳን እነዛ ንጹሐን ላይ እየደረሰ ስላለው ጥፋት የምትሰማው በማህበራዊ ሚዲያ ነው በመንግስት ሚዲያ ሰምተው ታቃለ የለም ለምን በቃ አለመሰማቱ መዋቅራዊ ድጋፍ እንዳለው ማሳያ ነው የመንግስት ባለስልጣናት ዝምታና ቸልታ መዋቅራዊ ድጋፍ እንዳለው ማሳያ ነው እስከ ጠቅላይ ሚኒስትሩ ድረስ ተጠያቂ ሊያረጋቸው የሚችል ድርጊት ነው መካድ አይቻልም ባላየ ማለፍ አይቻልም አገር ውስጥ እየተፈጠረ ያለን ችግር አላየውም አልሰማሁም ብለ ማምለጥ አይቻልም ለምሳሌ መከላከያ ሰራዊቱ ከበላይ አካል ትእዛዝ አልተሰጠኝም ሲልኮ በዚህ ምክንያት ብቻ እንኳን ጠቅላይ ሚኒስትሩ ተጠያቂ ይሆናሉ ምክንያቱም የአገሩ የሰራዊቱ ጠቅላይ አዛዥ ጠቅላይ ሚኒስትሩ ናቸው ስለዚህ የእሳቸው ትእዛዝ ነው የሚጠበቀው ማለት ነው ከዛ ቀጥሎ የታማዥር ናቸው የእሳቸው ትእዛዝ ነው የሚጠበቀው ማለት ነው መከላከያ ሰራዊት ለማንቀሳቀስ ዝም ብሎ በራሱ ጊዜ የእንትና ክፍለ ጦር እዛ አካባቢ ስለኖረ ተነስቶ እርምጃ ላይ ይችላል አስቀድምም አንዴት እስካልሰጣሁ ድረስ በእኔ ትእዛዝ ነው የምትንቀሳቀሰው ካልከው በቃ ወታደር ትእዛዝ ነው የሚጠብቀው ስለዚህ ላለመንቀሳቀሱ ተጠያቂ የሚሆኑ ታዛዦቹ ናቸው ይሄ ግልጽ መሆን አለበት ትክክል አይደለም ትክክል አይደለም ያ አካባቢ ልትከላከለው ካልቻል ራሱን እንዲከላከል ማደራጀት ና ማስታጠቅ ግድ ይላል አሁን ይህንን ነገር እንግዲህ በየቦታው ሁሉም ይጮሃል መፍትሄ የለም ኦረዲ ተለምደዋል የሚጮኸውንም መዝጋት የተለመደ ነገር ነው እሺ አሁን ለማስቆምስ መፍትሄው ምንድን ነው ምንድን ነው መደረግ ያለበት አሁን የፓርቲዎች የምናምኖች በኋላ እንመጣለን አክቲቪስቶች ምናምን ያላቸው ሚና ምንድን ነው የሚለው እንንመጣል ግን ምንድን ነው መደረግ ያለበት ከማን ምን ይጠበቃል ከህብረተሰቡ ውስጥ የሚጠበቅ ነገር የለም ወይ ከተለያዩ አካላትና እስቲ እዚህ ላይ የሆነ ነገር ብትል የመጀመሪያው ነገር ቀደም ብዬ እንዳነሳሁት እነዚህ ተደጋጋሚ ጥቃት የሚደርስባቸውን አካባቢዎች በአስቸኳይ ጊዜ አዋጅ ወይም በኮማንድ ፖስት ማስተዳደር አለበት ፌደራል መንግስቱ በቀጥታ ማኔጅ እና አድርጎ ጸጥታውን ማስከበር አለበት ብዬ ነው ማምነው ይሄ ጊዜያዊ መፍትሄ ነው አዘሴም ታይም ደግሞ ምን ማድረግ አለበት ይሄ መከላከያ አሰማርተህም ይሁን ባለ የፖሊስ ኃይልም ይሁን እዛ አካባቢ ሰላም ማስፈን ካቃተህ ደግሞ አጋዥ እንዲሆነ የአካባቢውን ሰው ማሰልጠንና ማስታጠቅ አለብ በነገራችን ላይ ይሄ ችግር እኮ ዛሬ አዲስ የመጣ አይደለም ከአራት ዓመት በኋላ የመጣ አይደለም ከ30 አመት በፊትም ምናምን ተመሳሳይ ነገሮች ኮ ተከስተው ያውቃሉ ለምንድን ነው ጸጥ ያሉት የነበረው መንግስት ምንም ሰላምና ጸጥታ ላይ ኮምፕሮማይዝ አያደረግም ስለነበረ ነው አንዳንድ አካባቢ ምናልባትም የአካባቢውን ሰዎች በማስታጠቅ ነው መፍትሄ የመጣው ማስታውሰው አሶስ አካባቢ ምናምን ተመሳሳይ ችግሮች ተከስቶ ያውቃሉ ከአካባቢው ታጣቂዎች አሰልጥነህ ህዝባዊ ሀይል በመፍጠር መፍትሄ ማምጣት ይቻላል እና ለምንድን ነው አሁን በአዲስ መልክ እና በሰፋ መልኩ ለምንድን ነው የበዛው ይሄ ችግር ነው መጠየቅ ያለብን ዋይ ለምንድን ነው መንግስት ሁል ጊዜ አያጅቦ መጣልህ እያለ የሚያስፈራራበት ኃይል ስለሚፈልግ ነው ብለህ እንድትጠይቅ ያደረግሃል የሆነ የምትፈራው ኃይል ኖሮ ለእሱ ጸጥለጥ ብለህ እንድትገዛለት የመፈለግ እስከሆነ እንደዚህ እንዳንጠይቅ ምንድ ነው የሚያደረገን እስቲ ንገረኝ አይ ከኔ ጋር ከሆነ እኮ አሳልፌ ለንትን ነው ምሰጥ አይነት አካሄድ እስከሆነ ልክ አይደለም ነው የሚመስለው በነገራችን ላይ ለእኔ ማትገዛ ከሆነ ኦነግ ሸኔ ይመጣል ለማለት አይነት ኖት ለወለጋና አካባቢው ኦሮሚያ ክልል ላሉት ብቻ አይደለም ለሌሎቻችንም በሌላው አካባቢ ላለ ነው ሁሉ እንደ ማስፈራሪያ መጠቀም ስለሚፈልግ ነው የሚመስለው መንግስት እርምጃ ማይወስደው ወይም ተደራድሮ ሰላም የማያመጣው የሆነ ከሱ በተቃራኒ አለ የሚያስፈራረብት እስከ ዛሬ እንግዲህ ወያኔ ነበር ሲባል የነበረው አይደል የትም ቦታ ኮሽ ይበል የወያኔ እጅ አለበት ነው ስንባል የነበረው በወለጋ ለሚከሰት ችግር ወያኔ ነው ሶማሌ የሚከሰት ችግር ወያኔ ነው ቤንሻንጉል ወያኔ ነው ትግራይ ክልል ወያኔ ነው አማራ ክልል ወያኔ ነው ስንባል ነበር አይደል ኦኬ ከቲፒልኤፍ ጋር ኮስ የሰላም ስምምነት ፈጥረው ነገሮች በሰላማዊ መንገድ እያለቁ ነው አሁን ታዲያ ማን ነው ወያኔ ከነበረ መቆጣጠር ያቃተው መንግስት አሁን ከማጋ ነው ማን እነዚህን ሀይሎች እየደገፋች ያሉ ደግሞ ሌላ ሱዳንናት ግብጽናት ምናምን ሊለን ነው ማንስ ቢልከው የራስህን ህዝብ መከላከል ያንተ ሀላፊነት አደል እንዴ ከማንም ከሱዳንም ይሁን ከግብጽም ተዋግተህ ሪሊ ከጀርባ ያለ ሀይል ካለ ማንም ይላከው ይህን ሀይል ከቻልክ በጉልበትህ ካልቻልክ በድርድር ሰላም መፍጠር የማን ሀላፊነት ነው ስለዚህ እኔ ማምነው? አንደኛ አስቸኳይ ጊዜ አዋጅ እዛ አካባቢ አውጆ ነገሮችን በቁጥጥር ስር ማድረግ የመጀመሪያው ነገር የኮማንድ ፖስት መኖር አለበት መቼ ምን ደረጃ ሲደርስ ነው መንግስት በዚህ ልክ ማሰብ የሚጀምረው ሌላ ቦታ ኩ ትንሽ ኮሽ ሲል አደለ የኮማንድ ፖስት አሁን ጉራጌ ክልል ብሎ ትንሽ የተወሰኑ ሰዎች አመፅ ስላስነሱ አደለ የኮማንድ ፖስት ስር ያደረገው በዚህ ልክ ህዝብ አልቋል እንዴ ጉራጌ ውስጥ በጣም ሰላማዊ የሆነ ኮ ትግል የሚካሄድበት አካባቢ ነው እዛ ላይ ምናልባት አንዳንድ ሰዎች ትንሽ የሀይል ነገር ተጠቅመው ካልሆነ በስተቀር እንደ አጠቃላይ አካባቢ የተረጋጋና ሰላማዊ አካባቢ ነው እዛ ጋር ኮማንድ ፖስት አቋቁመ ወለጋ ላይ ችላ ማለት ምንድን ነው ፍላጎቱ መንግስት ልክ ነው ወይ ደብል ስታንዳርድ አይሆንስም ወይ ነው ጥያቄው ያስ ኢትዮጵያ አይደለም ወይ እነዛስ ኢትዮጵያውያን አይደሉም ወይ ነው ወይስ የራስን ስልጣን የሚገዳደርና የአንተን ፍላጎት ቻሌንጅ የሚያደረግ ሲሆን ብቻ ነው ኮማንድ ፖስት የሚያስፈልገ እሱን መጠየቅ አለብን ስለዚህ በዚህ መሰረት በኮማንድ ፖስት አካባቢዎችን ማኔጅ ማድረግ መቻል አለበት ሁለተኛ ሁልጊዜ እያለቀሰ የሚኖረውን እና እየተጠቃ የሚኖረውን ማህበረሰብ ኤምፓወር ማድረግ አለበት በትጥቅም በአስተሳሰብም አምኖት እንትና ብሄር እንትና ብሄር ጋራ ባላንስ እንዲያደረግ ሀይሉን ማመጣጠን ማለት አይደለም እነ ወይ መወሰድ የለበትም እዛ አካባቢ አማራም ኦሮሞም ይኖራል አማራውንም ኦሮሞውንም የተውጣጣ የአካባቢውን ሰላም ምክንያቱም ከስር ያለው ህዝብ አይደለም የዚህ ችግር ምንጭ ራሱን እንዲጠብቅ ሁለቱም ራሱን እንዲከላከል ኦሮሞ ሆነህም ከነዛ አጥቂዎች ጋር ማትቆም ከሆነ አብረኮ ትጠቃለ ስለዚህ ለኦሮሞም ለአማራም ሳትል በአካባቢ ነዋሪነቱ ተሰሚነት ያለው ተቀባይነት ያለው ሀላፊነት የሚወስድ የታጠቀ ሀይል መፍጠር አለብ የፌዴራሉንም ይሁን የክልሉን ሀይል ሊያግዝ የሚችል ፕሮቫይደድ የክልሉ ልዩ ሀይል ሪሊ ያለምንም ልዩነት ሁሉንም እዛ አካባቢ ያሉ ነዋሪዎች ፕሮቴክት ያደርጋሉ የሚለው ጥያቄ ምልክቱ እስከትቼ ማለት ነው ምክንያቱም ብዙ ጥያቄ የተነሳበት ስለሆነ ዞሮ ዞሮ ፌዴራል መንግስቱ ግን ይሄን ማድረግ መቻል አለበት ብያምን ከዛ ደግሞ እዛ አካባቢ ብቻ ሳይሆን ሌሎችም አካባቢዎች እየተንቀሳቀሰ ያለ ልትክደው የማትችለው የኦሮሞ ነጻነት ሰራዊት የሚባል ሀይል አለ ኦነግ ምናምን መንግስት ራሱ ይወቀው የኦሮሞ ነጻነት ሰራዊት ግን የፖለቲካ ምክንያት አለኝ የሚል መንግስት በሌላ ስም የሚጠራው ለምንድን ነው የሚል ጥያቄ አነሳበታለሁ ምክንያቱም ኦሮሞ ነጻነት ሰራዊትን አደለም አሸባሪ ያለው ኦነግ ሸኔ ነው ኦነክሽኔውን ለራሱ የያዝና ከኦሮሞ ነጻነት ሰራዊት ጋር ግን ቆጭ ብሎ የሰላም ድርድር ማድረግ አለበት ብያምናለሁ ሰላም ለመፍጠር በዛ ክልል መደራደር አለበት ብያምናለሁ አይ ኖ ሁልጊዜ እንደሚለን የአይጥና የአንበሳ ያህል ልዩነት ነው ያለን ዝም ብለን ጸጥ ማድረግ የምንችለው ኃይል ነው ካለ ደግሞ ጸጥ አድርጎ ሊያሳየን ይገባል አለበለዛ ንቀኸውም ተንቀህም አይሆንም ሪሊ ንቆት ከሆነ መንግስት እርምጃ ወስዶ የኦሮሚያ ክልል ሰላም መረጋገጥ አለበት አልበለዛ ደግሞ ቁጭ ብሎ መነጋገር አለበት ቁጭ ብለህ መነጋገር ሲባል ለኦሮሞ ነጻነት ሰራዊት ሲባል ብቻ አይደለም የድርድሩ ጥቅም የሰላም ጥሪ አድርጎ ለድርድር እንቀመጥ ብሎት እምቢ እንዳለ የኦሮሚያ ክልል ያለ ፖለቲካል አክቲቪስት ይሁን ወላ ፖለቲከኛ የራሱን አቋም እንዲወስድ ያግዛል ያግዛል ምን ያርግ ከዚህ በላይ መንግስት ለሚል ድምዳሜ ያደርሳል ስለዚህ ከህዝብም ይሁን ከፖለቲካ አክቲቪስቶች ዋቴቨር ሲምፓቲ እንዳያገኝ ወይም ድጋፍ እንዳያገኝ አስተዋጽኦ ያደረጋል የግድ ተስማምተ መለያየት ብቻ አይጠበቅብም ለድርድር መቀመጥ ማለት ነሰሰሪሊ ፍላጎቶችን ሁሉ አሳልፈ መስጠት ማለት አይደለም የኦሮሞ ነጻነት ሰራዊትን እውቅና ሰተ ተደራደርክ ማለት ለዛ ጫካ ላለው ተዋጊ ብቻ አይደለም እውቅና የምትሰጠው ጉያ ስር ለተሰገሰጉት ልባቸው ከእሱ ጋር ለሆኑ የራስህ የፖለቲካ አጋሮች ጭምር ነው እውቅና የምትሰጠው እና ሰፊ ኢምፓክት ነው ያለው እዛ ጋር ያለውን የጦር መጠን ብቻ አይታ አደለም ትልቅና ትንሽ ብለ ማሰብ ያለብ ልቡ የሸፈተውን ጭንቅላቱ የሚያገዘውን ምናምን ሁሉ አብረህ እንደ መደራደር ነው መታሰብ ያለበት እና ለድርድር መቀመጥ አለበት ብዬ አስባለሁ እነዚህ የአጭር ጊዜ መፍትሄዎች ናቸው እስካሁን ያወረኋቸው ለዘለቄታው ግን የብሔራዊ ምክክሩን የምር ማድረግና ማፍጠን ይፈልጋል ሌሎች ችግሮች በየቦታው ፖፓፕ ከማድረጋቸው በፊት ከምር መሆን አለበት አሁን ባለው መንገድ መንግስት በራሱ ንፍቀ ክበብ ውስጥ ለመቆጣጠር የሚያደረገውን ነገር ትቶ ሰፋ ያለ እና ሁሉን አካታች የሆነ ግልጽ ሂደት ያለው እና በህዝብ የበላይነትና ወሳኝነት የሚያምን አደኝ ዘዴ ሁሉም ከወዛቸውን ይዘው በህዝብ የሚዳኙበት አገራዊ ምክክር ወይም ብሔራዊ ምክክር በአፋጣኝ እንዲካሄድ ጥረት መደረግ አለበት እነዚህ ናቸው ነ መፍትሄ በመፍትሄ ላይ ግን እንትን መጨመር አንችልም ለምሳሌ አሁን ሶማሌ ላይ ባለፈው የዛሬ አራት አመት አካባቢ የኦሮሚያ የኦሮሞ ተወላጆች ጥቃት በሚደርስባቸው ጊዜ መንግስት በፋጣኝ እርምጃ አድርጎ ገብቶ አብዲልም የታሰረበት ምናምን ኬዝና እነዛን ሰዎች ብዙ ሰዎችን አውጥቶ ያሰፈረበት ሁኔታ ነበረ በ500 ምናምን የሚቆጠር አዲስ አባ ዙሪያ ላይ ይሄ አዲስ አበባ ዙሪያም በተለያዩ በኦሮሚያም በተለያየ ቦታ አስፍሯል እነዚህ ጥቂቶችን ግን አሁን ለምሳሌ በጣም የባሱ ቦታዎች ላይ ያሉትን አውጥቶ ለጊዜው እንትን ማለት አይቻልም ቢደረግ እሱ ውስጥ እንዳማራጭ እዚህ ውስጥ መካተት አይችልም ማስፈር አይመስለኝም አንደኛ ችግሮች ከሞት እኮ ከሞት ንብረት ማጣት ስት ማጣት አይቻል ይሄማ እልል በቅምጤ ነው ለ ለነዚ ኃይሎች ምናልባትም ይሄ ለጥቃት አድራሾቹ ማገዝ ማለት ነው አስተዋጽኦ ማድረግ ማለት ነው እዛ ጋር ያለው ውዝግብ ዋይ ለምንድ ነው መቆጣጠር ያውቃተው በዛ ብቻ አይደለም ሰላም ያመጣው ሶማሌ ክልል ሶማሌ ክልል መስተዳድሩን በመቀየርም ነው ለውጥ የመጣው ለምን ወደ መሬት ትወርዳለ ዘላቂው መፍትሄ የመጣው አስተዳደሩን በመቀየር አሁን እዚኛው ክልል ሶማሌ ክልል ያደረግከው ይሆናል ወይ ነው ጥያቄው ልዩነት አለው የተለያየ ማህበረሰብ ነው የሶማሌና የኦሮሞ ማህበረሰብ ስትወስደው ዩሲ እዚኛው ጋር ስትመጣ ግን እየተዋጋ ያለው ከኦሮሞ ከራሱ የወጣ አማጺ ሀይል ነው ያ ከኦሮሞ የወጣው አማጺ ሀይል ኦሮሚያ ክልል ውስጥ በዋናነት ሊዋጋ የሚገባውም እየተዋጋም ያለው መልሶ ከኦሮሞ ከወጣ ግን ስልጣን ከያዘው ሀይል ጋር ነው በዚህ መሀል ነው እነዛ ቪክቲሞች እየመጡ ያሉት የሁለቱ ተዋጊዎች አላማና ፍላጎት ልዩነት አለው ወይ ነው ጥያቄው ኦሮሚያ ክልልን ወክሎ የሚዋጋው እና የኦሮሚያ ክልል ብቻ ሳይሆን የኢትዮጵያንም ሀይል እየተዋጋ ያለው ሀይል ፍላጎታቸው ይለያያሉ ወይ ነው እነዚህ ጥቃት የሚደርስባቸው ሰዎች ላይ እሱ ነው አብረ መጠየቅ አለብ ሶማሌ ክልል ጋር ፍጹም። አንድ አይደለም ለዚህ ነው አንድ አይነት መፍትሄ የማይሰራው እዚህ ችግሩን በራሱ መንገድ ነው ሶልቭ መደረግ አለበት ብዬ ነው የኦሮሚያ ክልል እየተከሰተ ያለውን ችግር በራሱ ነው ማጥናትም መፍታትም ያለበት የአማራ ለምሳሌ ከሌላ ክልል የመጡ ንስ ብሄሮች ላይ ነው ከፍተኛ ጥቃት እየደረሰ ያለው እየተባልክ ያለው ቁ

ማንን ማገዝ ማለት ነው ከክልላችን ይውጣ ብሎ ጥቃት እየፈጸመ ያለውን ኃይል እንዳገዝክ ነው ማስበው ትክክል አይደለም ይሄ መንግስት ሪሊ የአማራም የኦሮሞም የትግሬም የሁሉም ከሆነ ሀገሩ ነው ዛጋ ፕሮቴክት ማድረግ ያለበት እዛው ባለበት ነው ኢህአዲግ ያከፋፈለ ይሲ ኢህአዲግ እያወገዝክ ኢህአዲግ የሰጠን ካርታ ተቀብለ የገዛው ወንድምህን በጥይት የደፋ መኖር ያዛልቃል። ነው ትክክል ነው ወይ ታሪክ የሚቆጠረው የዛሬ ሰላሳ ዓመት ላይ ነው እናት አደለም ደሞ ያስወጣው እስቲ ንገረኝ የእሱ መሬት ስለሆነ ነው የሚወጣው ለምን ነው የሚያስወጣው እስቲ አስወጥቶ ወደ አማራ ክልል ይክተተው አልከኝ አማራ ክልል የዛሬ ሰላሳ ዓመት ነው የሚመጣው አማራ ክልል የሚባላለን ለምን ነው የማይኖረው አገሩ አለል ሲቀጥል አሁን ባለው እንኳን ይሄ ከፋፋዩ ህገ መንግስት እንኳን ስትሄድ ማንም ኢትዮጵያዊ ወዴትም አካባቢ ተንቀሳቅሶ ሀብታ ፍርቶ በነጻነት የመኖር መብት አለው እና ከምን የመጣ ነው ይሄማ በቃ ከጥቃት አድራሾቹ ከክልላችን ውጡ ከሚሉት ጋር አብረህ እንደመቆም ነው ትክክለኛ አስተሳሰብ አይደለም እንደሱ ከተጀመረ ደግሞ የቱ የማን ነው መባባል ከተጀመረ ማለቂያ የለውም የዛሬ 30 ዓመት ላይ አትቆምም የዛሬ መቶ አመት ላይ አትቆምም ይሄ ለሌሎቹም በደም ክሊር እንዲሆንላቸው ነው እንደዚህ ከሆነ እኛ በታሪክ አጋጣሚ ኢትዮጵያ ውስጥ ተፈጥረናል እኔ እናንተ ያንተ አያት ቅድመ ኦር ምንጅላትህ ምናምን አሁን ያለበት ቦታ አልነበረም የኔም አሁን ያለሁበት ቦታ አልነበረም ወደ ኋላ ስንሄድ ያንተ ምናልባት አሁን ደቡብ ተገኝተ ከሆነ ሰሜን ሊሆን ይችላል የኔ ደግሞ ሰሜን ተገኝቼ ከሆነ ደቡብ ሊሆን ይችላል የነበሩት። ስለዚህ ወደ ኋላ ትረስ መደራረግ ካለብን አንተም ወደ መጣበት ነው ወደ መጣውበት ነው እንደሱ ማለት ከጀመርን ምን ይሆናል መሰለ አሁን ውጣ የምትለው ማህበረሰብ ምናልባት የሚያስወጣህ ይሆናል ጥሩ አስተሳሰብ አይደለም የሰለጠና አሳሰብ አይደለም የዓለም ታሪክ ሂደት የመጣው በመፍለስ በመስፋፋት በመግፋት በመገፋት በምናምን ነው የመጣ የትኛውም የዓለማችን ሀገር ብትወስደው አሁን ባለው የሰለጠነ የ 21 ክፍለ ዘመን አሳሰብ ባለህበት ተስማምተህ ሁልህም የሀገሩ ዜጋ ሆነ መቀጠል ካልሆነ በስተቀር ይሄ እኔ ነው ከንትን ውጣ ከአንተ በፊትም ሰው ነበረ ጥያቄ ያመጣል ትክክል አይደለም ይሄ በጣም እነዚህ ሾርት ሳይትድ የሆኑ አሳሰባቸው ጠባብ የሆኑ ኖስ ብህርተኞች የሚያራምዱት አስተሳሰብ ነው ኢትዮጵያ ብንወድም ብንጠላም ተስማምተንባት ልንኖር ካልሆነ በስተቀር በዚህ አይነት የኔ ነው ነው ስሜት የምንሄድ ከሆነ ፈርሰንና ፈርሳት አለን እንጂ የትም ጋር ልንኖር አንችልም ተለያይተን እንኳን መኖር አንችልም አይገርምም በሆነ ተጽዕኖ ምናምን ተከፋፍለ ክልል ተከፋፍለ ልኑር ብትል እንኳን አይሆንም እያቄ ይመለሳል መቼም ሊመለስ አይችልም ገብተዋል ሁሌም ጥያቄ ይመጣል ሁሌም ጥያቄ ይመጣል አንተ ተነስተ እንበልና የኦሮሚያ ክልል ራያ ድረስ ነው መሆን የነበረበት ይላል ኦሮሞ ተነስቶ ብሔርተኛው ማለት ህዝቡ አካባቢውን ላይ ብቻ ነው ትኩረቱ ማንኛውም ዜጋ ብትወስደው የራሱ ቀይ ላይ ነው ትኩረቱ ቀየው ሰላሙ ማደሩ ላይ ነው ትኩረቱ በዛ በቀይ ውስጥ ሀብት አፍርቶ ቤተሰብ መስርቶ መኖር ላይ ነው ትኩረቱ እንትን ድረስ የኔ ነው አይልም የትኛውም ገበሬ ኦሮሚያ ክልልም ብትገባ አማራ ክልልም ብትገባ ከንትን እስከንትን የኔ ነው የሚል ገበሬ አይቼም ሰምቼም አላቅም ኤጁኬትድ ነኝ ባይ ተማርኩ ባይ ከፈረንጅ ቅራቅንቦ ሰብስቦ የመጣ ቅራቅንቦ አስተሳሰብ ይዞ የመጣ የተማረ መሀይም ነው ከንትን እስከንትን ኔ ነው እያለ ደሙ የሚፈሰው የዚህ ምስኪን ነው ከንትን እንትን ነው እያለ በሱ ደም ላይ ተንደላቆም የሚኖረው ግን ይሄ ተማርኩ የሚለው ራሱን ያልቀየረ የተማረ መሀይሙ ነው እ ስለዚህ ወደኋላ ሄደህ እንትን ኔ ነው ምናምን ከመጣኩ ምንም አይኖርህም አይገርምም አሁን እኔ ያለ ሰው መሬት ምንም ጥቅም እንደሌለው ይገባኛል ፍጹም በቃ ምንም እንደማያደርግ ያለ ሰው ሀብትም ምንም አያደርግም ሰውን ከዚህ ጋር ስታስወጣው ላንተ ባዶ እንደሚሆን ባቃለኝ ላለው ይሄ ሞራል ነው ባዳኝነቱ ላይ መንግስት እኮ ሊያድን እንደማይችል ዛሬ አይደለም ትዚህ እንደሆነ የዛሬ አራት አመት እኮ ሰላም አለ የለም ምናምን የሚል ፕሮግራም በሻይቡና ላይ አዘጋጅተን ሊደርስ እንደማይችል መንግስት በደንብ እዛ ላይ ስንናገር ነበር ገና በወራቱ ገና ምንም አልተፈጠረም ሳይፈጠር የባንክ ዘረፋና የተለያዩ ሰዎችን ሞት አይተን እዚ ለገጣፎ ቤት መፍረስን አይተን እኔ አልሰማውም አላየውም እያሉ ጠቅላይ ሚኒስትሩ በሚሉ ጊዜ ና እኔ ምን አገባኝ በሚሉ ጊዜ በቃ ይህ አያያዝ እንዲህ ከሆነ ነገ እንደዚህ ነው አስጠንቅቀን ለሰላም ሰርተናል ሰርተናል አራት ዓመት አይደርስም አሁን እኮ እኔ አማራ አደ ሁለተኛ አማራ ሊሆን አልፈልግም እያለች አንድ ህጻን ልጅ ለስድስት ለሰባት ቆሞ ገሎ ምንም እንኳን መግለጫ ያልሰጠ መንግስት መቼ ደርሶላቸው ነው በቃ እኔ እኮ ከህይወት ሰው ከህይወት ከሚወጣ ከመሬት ይውጣ እኮ ነው በቃ ወታይም ሰላም የለም አልገባሁን ተጠቅ ያለበትልስን መጠየቅ ያለበት ትክክለኛ ህግና ስርአት የሚያስከብር መንግስት እንዲሆን ነው መጠየቅ ያለበት ኖት በየቦታ የሚነሱ የይገባኛል ጥያቄዎችን ኢንተርቴን እንዲያደረግ አይደለም የሚጠበቅበት ፍትህ አይደለም ከእንትን ክልል አፈናቅለህ እንትን ክልል ማስገባት ፍትህ አይደለም ሽሽት ነው ይሲ ነገር ተከትሎ እዛ ጋር ይመጣል የት ነው ምታሰፍረው እስቲ ንገረኝ ሲቀጥል ይሄ የንዑስ ብሔርተኝነት አገነባብስ እንዴት ነው ብለህ ማወቅ ይፈልጋል የክልል አመሰራረት ወይም የአካባቢ የፈለግከው የአገርም ይሁን የክልል ማንኛውም ከባቢ ሲመሰረት እንዴት ነው የተመሰረተው ማሰብ ይፈልጋል በሃይማኖትና በሳይንስና በታሪክና የትኛውም መሬት የማንም አይደለም ይሄ ፖለቲካል ቦርደር ነው እየኖርክበት ያለው የፖለቲካ ውሳኔ ነው አሁን ባለንበት እንድንሆን ያደረጋል ይሲ ወደ ሱዳን ማለፍ አለመቻሌ የፖለቲካ ውሳኔ ነው እንጂ እዛ ሱዳን ያለው ሰውዬ ከኔ ጋር የደም ትስስር ስለሌለው አወር ምናምን አደለ ወንድሜ ስላልሆን አደለ ወደ ኤርትራ አላልፈው ኤርትራዊ ወንድሜ ስላልሆን አደለም የፖለቲካ ውሳኔ ነው ሶ በነበረህ በተቀበልከው ተረጋግተ በጋራ መኖር የማትችል ከሆነ አሁን ልክ በ21ኛው ክፍለ ዘመን በ18ኛው በ19ጠኛው ክፍለ ዘመን እንደነበረው ገና አንድ አዲስ መሬት ልካፈል ብትል ተካፍለህም ሰላም አታገኝም ነው እያልኩ ያለሁት ኤርትራ ከሄደች በኋላ ኤርትራ በሄደችበት ጊዜ እኮ ይሻላል አሁን ካለው በቂ ከውዝም አላት ኤርትራ አትሊስት ከኢትዮጵያ ጋር አልሆንም ለማለት ኤርትራውያን በቂ ከወዝ አላቸው አትሊስት ለጣሊያን አሳልፈው ሰጥተውናል የነበረውን መረዳት አለመረዳት እንዳለ ሆነው የምን ይልክን አቅም ለምን እዛ ጋር መቆም እንደተገደደ ምናምን መረዳት አለመረዳት እንዳለ ሆኖ ኤርትራ በቂ ምክንያት አላት የሶስት ሺህ ዘመን ነጻነት ምናምን እንጆ ያረኩ ኮሎናይዝድ አልነበርኩም የምትለው ኢትዮጵያ በኤርትራ በኩል አሳፋሪ ነበር የነበራት ታሪክ ኮሎናይዝድ ነበረች 6 ምናምን ዓመት 65 ዓመት ኦር ሶ በቂ ምክንያት አለ እዛ ጋ ኢትዮጵያ 65 ዓመት አሳልፋ ሰጥተኛለች ቢል ያ ሶሳይቲ ልክ ነው ግን ስቲል ፖለቲካል ደሴሽን ነው እንጂ ኤርትራዊው የኢትዮጵያዊ ወንድም አደለም ማለት ግን አይደለም አሁን ያንን ሌሎቹ ክልሎች ላይ ተግባራ ያደረጋለሁ ብትል በሰላም ትኖራለሁ ወይ ነው ሁሉም መጠየቅ ያለበት ኦኬ ትግራይም የፈለገውን አማራም የፈለገውን ኦሮሞም የፈለገውን ይዞ በሰላም መለያየት ትችላለህ ሆይ ይሁን ብንል እንኳን ስለዚህ ለዛ እርሾ መስጠት ነው ከንትን ክልል ውጣ ማለት አሁን ያለውን የኔኔ ኔ አስተሳሰብ ፕሮሞት ማድረግ ነው እሱን አልመክረም ጣ ስትለው ለምን እኮ? ለምን ታስወጣኛለ ቢል ምንድ ነው መልስ እስኪ ንገረኝ ልከላከልል ስላልቻልኩ ምናምን ይላል መንግስት ይህ ትክክል ነው ልከላከል ካልቻለ መንግስት ይፈርሳል እንጂ አገር ታፈርሳለ እንዴ መከላከል ካቃተው መንግስት ነው መነሳት ያለበት ማህበረሰብ አይነሳም እኔ እንደዚህ ነው ማስበው ከዚሁ ጎን ለጎን ለምሳሌ ባለፉት አራት አመታት በጣም በርካታ የሆኑ ጭፍጨፋዎች አሁን እንደዚህ እጅግ በጣም በቃ የሚዘገንኑ የሚያሳምሙ ላወቀው ሰው ሁለት ቀን ሶስት ቀን የሚያስተኛ ብዙ አይነት ነገር ውስጥ የሚከት ጭፍጨፋዎች እየተካሄዱ ነው ብዙ አክቲቪስት የአማራ አክቲቪስቶችም ፖለቲከኞችም ይጮሃሉ ቲሸርት ያሳትማሉ ጥቁር ይለብሳሉ ምን ይላሉ ምንም ጠብ የሚል ነገር የለም ለምንድን ነው የሆነ ለምንድን ነው ውጤት ሊሰማ ያልቻለው ለምንድን ነው ጮኸቱ ልክ ስላልሆነ ምንም ጮኸቱ ልክ አይደለም እንዴት የአማራ አክቲቪስቶች አም ሶሪ የአማራ ፖለቲከኞች የአማራ አክቲቪስቶች ለቅሶ ደራሾች ናቸው መፍትሄ አምጫ አይደሉም ወደ ጎን ነው የሚታኮሱት ለአማራ ተቆርቋሪ ነኝ የአማራ ብሔርተኛ ነኝ ምናምን ኢቨን ብሔርተኛ መሆኑን እንኳን አክሴፕት ሳያደረግ ነው የአማራ ብሔርተኛ የሚሆነው በጣም የሚያስቀኝኢትዮጵያዊ ነኝ ምናምን እያለ ግን የአማራ ለቅሶ ነው የሚያለቅሰው ትክክል አይደለም ለይተ መውጣት አለብ አሁን ባለው የፖለቲካ አስተሳሰብ ውስጥ ኢትዮጵያዊ ነኝ እያል ከአማራ ልትከላከል አትችልም በውስጥህ አማራነትን ይዘህ ኢትዮጵያዊ ነኝ ማለት ምንም አይጠቅምም መጀመሪያ አማራ ሁን አማራ ሁን አልበልዛ ደግሞ የምር ኢትዮጵያዊ ይሁን በቃ ለአንድ ማህበረሰብ ብቻ ማልቀስ ለአጠቃላይ ኢትዮጵያ አልቅስ አልበልዛ ለአማራ ብቻ አልቅስ ከዚህም ከዚህም እያጣቀስክ ለአማራ ምርጥ ምርጥ ስድቦች ማህበራዊ ሚዲያ ላይ ስለተሳደብክለት ታስጥለዋለህ ታስጨፈጭፈዋለ እንጂ የበለጠ ምን ይጠቅማል አሁን የአማራ አክቲቪስቶች ይህን ነው እያደረጉ ያሉት ሲጀመር ወደ ጎን ነው የሚታኮሱ ያሉት አንድ መቶ አንድ ሺህ አደለም አንድ መቶ ሰው ኦርጋናይዝ አድርገው ውጤታማ ነገር ማድረግ የማይችሉ ሰዎች በየማህበራዊ ሚዲያው እየወጡ እንትን ገር እንትን ሀገር ተደራጀን የሚሉ እየመጡ ማንን ነው ያጥላሉት አማራን ለመከላከል ማንን ነው የሚሳደቡት በአዲን በአዲን ነው የሚሳደቡት የአማራ ብልጽግና ነው የሚሳደቡት ይሲ ወደ ጎን እርስ በርስ እየተታኮስክ እንዴት ነው ለአማራ መቆም የምትችለው ብትወድም ብትጠላም አዲስ ሞመንት የተሻለ የተደራጀው የተሻለ አማራን ለመከላከል ፖቴንሻል ያለው የአማራ ብልጽግና ነው ይህን ስል ብዙ የዬ ሊመጣ እንደሚችል አቃለሁ እኔ የአማራ ብልጽግና አድናቂ አደለም የአጠቃላይ ብልጽግና አድናቂ አደለም ሲጀመር ከስሙ ጀምሮ ስህተት የሆነ ፓርቲ ነው ለኔ ግን ትክክል ለአማራ ህዝብ የምትታገል ከሆነ ወደ ጎና አትታኮስም ትግራይ ክልል ሄደ ሌሰን መውሰድ ነው ምንድን ነው የሆነው ህወሀት ደጋፊዎች ናቸው እንዴ ለትግራይ እየቆሙት በአጠቃላይ ህወሀቶች ብቻ ነው እንዴ የቆሙት ለምንድን ነው የውስጥ ችግራቸውን ራሳችን እንነጋገራለን አሳልፈን አንሰጣቸውም ብለው ነው አብሮ የቆሙት ለምን ነው አማራ የራሱን ሰዎች አሳልፎ እየሰጠ እንዴት ነው ውጤታማ የሚሆነው እስቲ ንገረኝ ለማን ነው የአማራን ብልጽግና አሳልፎ የሚሰጡት ለማን ነው የአማራ ብልጽግናን የምትገዘግዘው ማንን ልተካበት ነው ብትወድም ብጠላም የአማራ ስትራክቸር ውስጥ ያለ የአማራ ብልጽግና ነው ያንን እንዴት እንደምትጠቀም ነው ማሰብ ያለብ ማጥላላት ማራከስ አሽከር ባሪያ ቀብጥርሶ የማይሰጧቸው ቀጸል የለም እውነት ሊሆን ይችላል ይሄ ባሪያ ይሄ አሽከር ትንሽ ወደ ህሊናው ተመልሶ ለአማራ ህዝብ ልቆም ቢል ምንም ደጀን የለውም ምክንያቱም አንተም ጠብቀ ትከተክተዋለ ከዛ ጋር ሌሎች የሚከተክቱታሉ አንተም ጠብቀ ተከተክተዋለ እና የት ጋር ይቁም የአማራ ብልጽግና አባል እንዴት ለአማራ ይቁም አሳልፈ እየሰጠው ሪግሬት ለማድረግ ተመልሶ ወደ ህሊናው ለማሰብ እንኳን እድል አትሰጠውም እየሰደብከው እያራከስከው እስቲ ቁጥሩን አስላው እኔ የአማራ ብልጽግና ደጋፊ ስለሆንኩ ምናምን አይደለም አድናቂው አደለሁ እነሱ ምናልባት የሚሰጡት ቅጽሎች ሁሉ ሊገልጹት ይችላሉ እንደሱም ሆኖ ግን እሱን አሳልፈ መስጠት ነው ወይ አማራን የሚከላከለው ነው ኔ ጥያቄ ወይስ አብረህ መቆም ነው ለምሳሌ አማራ ፋኖ አለ አማራ ፋኖ ከአማራ ልዩ ኃይል ጋር ተቀላቅሎ እኮ ፍላጎቱን ኢምፖዝ ማድረግ ይችላል ከሚዋጋ ይልቅ ከአማራ ልዩ ኃይል ጋር ከምትፋጠጥ የአማራን የአማራን ኢንትረስት መጠበቅ ነው የአማራ ብልጽግናም ፍላጎት አደል ኦፊሻል ባረገው ፍላጎቱ አጥብቀ ይዘ ወደ ኋላ እንዳያፈገፍ በራሱ አብረው ቆመ አስተዋጽኦ ነው በተቃራኒው መቆም ማለት ግን በዛ ጋር ጥቃት ካለበት ወደዚህ ዞር እንዳይል እድል መከልከል ነው አንተም ከዚህ ጋር እየቀጠቀጥ ከሆነዋ ውጭ ሆኖ ለአማራ ሪኮመንዴሽን የሚጽፉ የሀኪም መሰል አክቲቪስቶች ሪሊ ለአማራ ህዝብ ከሆነ የሚታገሉት የአማራ ክልል ማጠናከር ያለባቸው አማራ ክልል ውስጥ እኮ በሚሊዮን የሚቆጠር የብልጽግና አባል የሆነ ግን አማራነት የሚያንዘረዝረው ማትሰዋል እሱ ማፈንገጥ እንዳይችል አንገቱን እያስደፋኸው እንዴት ነው ለውጥ የሚመጣው አማራ ክልል ስትራክቸር ውስጥ ያለው የአማራ ብልጽግና ነው እንጂ የአንተ ዲስኮር ምናምን አደለም እንዴት ነው ለአማራ የምትጠቅመው እየተሳደብክ የራስንም ሰው እየተሳደብክ የውጭንም ሰው እየተሳደብክ የአማራን ጠላት እያበዛህ ነው እንደ አማራ ነው የምትከላከለው እና አማራ አክቲቪስት ነኝ ባይ ፖለቲከኛ ነኝ ባይ ቆሞ ማሰብ አለበት አብን ስትለው ቀድሞ አናት አናቱን የሚቀጠቅጠው የአማራ አክቲቪስት ነኝ ባይ ምናምን ነው የአማራ ብልጽግና ስትለው ቀድሞ አናት አናቱን የሚቀጠቅጠው የአማራ ተቆርቋሪ ነኝ የሚል አክቲቪስት ፖለቲከኛ ነኝ ምናምን የሚል ነው ወይ እሱ መጥቶ ተመጣጣኝ አቅም ፈጥሮ ህዝቡን እየተከላከለ አይደለም ትንሽም እንኳን ከሌላ እንዳይኖረው እነዛ ባሮች ምናምን ያለሚሰድባቸው ባሪያ ኮ ያምጻል የሆነ ጊዜ ባሪያ ኮ የሆነ ጊዜ ለምንድነው የተበደልኩት ለምንድነው ምረገጠው ይላል ለምን ይህን እድል አትሰጠውም? ለምን የባሪያ ባሪያ ታደረገዋለ ባሪያ ባሪያም አታክ ማድረግ የለበትም ሰውሪሊ ለውጥ የሚፈልጉ ከሆነ የአማራ ብልጽግና ሰዎች ኦር የአማራ አክቲቪስት ነን ፖለቲከኛ ነኝ ምናምን የምትል ከሆነ መጀመሪያ አብረቁም አብረቁም ኢምፓክት ፍጠር እንኳን አደለም አማራ ክልል ኢትዮጵያ ውስጥ ኔ ለውጥ ከዚህ በኋላም ይመጣል ብዬ ማስበው ከራሱ ከብልጽግና ነው ኖት ከእነዚህ አነስተኛና ጥቃቅን ፓርቲዎች ሚንም አልጠብቅም አምሶሪ ለዚህ አባባሌ የፈለጉት አይነት አሪፍ ሀሳብ ይኖራቸው ዋቴቨር ዋቴቨር ያለ አደረጃጀት ሚንም ለውጥ አታመጣም ኢትዮጵያ ውስጥ ሰጥ ለንበጥ አድርጎ ሌሎቹን ረግጦም ቢሆን ስትራክቸር የያዘው በልጽግና ነው ምናልባት በክልል ከሄድ ህወሀት ነው ምናልባት ፖቴንሽሊ ኦሮሚያ ክልል ሊመጣ የሚችል ነገር ሊኖር ይችላል ከዛ ውጭ ያለው ምንም ኦርጋናይዝ የሆነ በተለይ ኢትዮጵያ የሚለው ኮሚኒቲ ምንም የተደራጀ ነገር ሳይኖረው መፈክር ብቻ ነው የሚያዋጣው ስድብ ነው የሚያዋጣው ለቅሶ ነው የሚያዋጣው ሰው እንዴት ነው ለውጥ የሚመጣው ለምንድ ነው ከራሱ ከመንግስት አትሊስት ህሊና ያላቸው ሰዎች ለምን እንዲሉ ለድልም አትሰጣቸው? ለምንድ ነው ብልጽግና ውስጥ ያለ በሙሉ ምናምን የነካ እንጨት አርገም ታስበው ውስጥ ሆነው የሚያማቸው ሰዎች ይኖራሉ ለምድ ከነሱ ጋር አብረማ ትሰራው ነው ኤንከሬጅ ለምድን ነው ለጸጸት ራስን ተመልሶ ለማየትና ለሚወክሉት ህብረተሰብ እንዲቆሙ እድል ማትሰጣቸው እያራከስክ እያወገስክ እየተሳደብክ ምናምን ኦኬ ሺ አንተ የት ጋነ ነው ጥያቄው ካን ዩ ዲፌንድ ዩር ሶሳይቲ አማራም ሁን ኦሮሞም ሁን የፈለግከው አሁን ባለው ተጨባጭ ሁኔታ በትግራይ በኩል ያሉ ፖለቲከኞችና አክቲቪስቶች ብቻ ናቸው ህብረት ፈጥረው የፓርቲያቸውን ቅሬታ የህዋትን ጥላቻቸውን ዋጥ አርገው ማህበረሰባቸውን አንድ ላይ ቆመው የተከላከሉ ያየሁት ትግራይ ብቻ ነው አንድ አማራ ለሁሉም አንድ አማራ ለሁሉም አማራ ሁሉም አማራ ለአንድ አማራ የሚል ሞቶ አለ እሱም ተግባራዊ ያላደ አብን ሲመጣ ሲባል ነበር አሁን አብንን እንዴት ነው የሚያዩት እስቲ ንገረኝ ውጤታም አልሆነም ነገር አልተሳ እኔ ልነግርህ እኳ አይገባም አብን አለ እንዴ አብን በማን ነው የፈረሰው ራሱ አማራ ለአማራ ነው የተበላለው ምንም ጥያቄ የለው አሁን እነዛ አብን ውስጥ ያሉ ሰዎች መንግስት ጋም ተጠጉ ከመንግስትም ራቁ ለማህበረሰቡ ለአማራ ህብረተሰብ የመቆም ሰከንተውት እንኳ ቢኖራቸው እድላላቸው አላቸው አስቀድመ ኮ ፈጥፍጣቸዋል የመንግስት አሽከር ሆዳም ምናምን ምናምን ብለህ አራክሳቸዋል የተሻለ ፖቴንሻል ግን ያላቸው እነዛ ጠጋ ያሉት ሰዎች ናቸው ሌላ ቢቀር ካቢኔ ውስጥ እኮ ሌሎች የካቢኔ አባላትን ሎቢ ለማድረግ እድል አላቸው ትንሽም ቢሆን በቁጥር ምክር ቤት የገቡ ሰዎች የተወሰኑ ሰዎች ጋራ ኔትወርክ ለመፍጠር እድል አላቸው አንተ በሪሞት ኢትዮጵያ ልትቀይር አትችልም አሜሪካና አውሮፓ ቁጭ ብለ እየተሳደብክ ኢትዮጵያን ብትቀመጥ አሪፍ አሪፍ ስድብ እያዋጣ ለአማራ ስለተሳደብክ ምንም ለውጥ አታመጣም እያንዳንዱን ሬሳ እየቆጠርክ የየ ስላልክ ለውጥ አታመጣም ጌት ኦርጋናይዝድ መደራጀት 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 ተስፋ መቁረጥ ወደ ጎን መታኮስ አግባብ አይደለም ነው አማራ ሪሊ ለኢትዮጵያ ሊጠቅማት ከሆነ መጀመሪያ በራሱ መቆም አለበት ግን ኢትዮጵያን ሊያጸና በነገራችን ላይ አንድ ልጫርስልና ኢትዮጵያን ሊያጸና የሚችል ይሄ ምናልባት ሊገርም ይችላል ለብዙ ሰው ከህወሀትና ወይም ከትግራይ ፖለቲከኞች ህወሀት ከትግራይ ፖለቲከኞች ከአማራ ፖለቲከኞች ማን ነው ኢትዮጵያ ሊያጸና የሚችል ብትለኝ እኔ የትግራይ ፖለቲከኞች ነው ምልህ ለምን ወደ ጎን አይታኮሱም ትግራይን በአንድ ግሮ ካቆሙ በኋላ ለኢትዮጵያ አስተዋጽኦ ማድረግ ይችላሉ የአማራ ፖለቲከኛስ እርስ በርሱ ነው እየተበላላ ያለው ከሌላም ጋር ያባለዋል አማራን እርስ በርሱም ይበላላል መጨረሻ ላይ ከሁሉም ዲስአድቫንቴጅ የሚሆነው ማህበረሰብ በዚህ ሁኔታ ከቀጠለ አማራ ነው ብዬ ነው ማስበው ሌላ ቀርቶ ቁጥርን እንኳን ራሱን አናሳ አድርጎ ነው የሚያየው የአማራ ፖለቲከኛ አዝናለው በቁጥር እንኳን ኢትዮጵያ ውስጥ ካሉት ማህበረሰቦች በቁጥር ሁለተኛ ነኝ ብሎ ተቀብሏል ምንም በሌለ ስታቲስቲክስ ባልተቆጠረ ስለ ቋንቋ ከሆነ ኮምታሮ ድፍን ኢትዮጵያ አማርኛ ያውራል እንዴት ነው ሁለተኛ የሚሆነው አማራነት ምንድን ነው ብለ ነው የምታስበው አማራነት በሲሪንጅ ነው እንዴ ተከፋፈልከው ቋንቋ ይዛ አደለ እንዴ ኦሮሞ አማራ ትግራይ ምና የምትል ያለው ወለጋ ያለ አማራና አርሲ ያለ ማነ ወለጋ ያለ ኦሮሞና አርሲ ያለ ኦሮሞ ይመሳሰላል እ እነሱን አንድ አርገህ ግን የተለያየ ቦታ ያለውን አማራ የተለያየ አርገህ ለማሰብ ምድነው ምክንያት መነሻ ቋንቋ ከሆነ መሰረቱ ስለ ካልቸር ከሆነ የምናወራው ነገርኩ ሁሉም ኦሮሞ አንድ አይነት ባል የለው ሁሉም አማራም አንድ አይነት ባል የለው ቋንቋ ነው በቃ በዋናነት የፈለግከው ሌላ ነገር ብታወራም በዋናነት ቋንቋ ነው የማንነት መስፈርት ተደርጎ እዚ እየተወሰደ ያለ ሶ ቋንቋህን የሚናገር አማራ ክልል ያለ ብቻ ነው እንዴ ኦሮ አዲስ አበባ የሚኖር ብቻ ነው እንዴ በክልል ደረጃ እንኳን አማርኛ ቋንቋን የስራ ቋንቋቸው ያደረጉ ስንት ክልሎች ነው ያሉት ለምን አቆጥራቸው ለምን አማራ አርጋ አትቆጥራቸውም ኢያዲግን ትጠላለህ ህገ መንግስት ትጠላለህ ህገ መንግስት የሰጠህንና ኢያዲግ የሰጠህን ክልል ከዛ ደግሞ ላለመውጣት ትታጠራለ ትጠባለህ እና ወደዚህም ወደዚህም እያሉ አይገባኝም ኔ አማራ ሰፋ አድርጎ ማሰብ አለበት የአማራ ፖለቲከኛ ብዬ ነው ማስበው ሪሊ አማራነት ላይ ማተኮር ካለበት ተከልሎ በተሰጠው ክልልና ማህበረሰብ ላይ ብቻ ማተኮር አለበት አላምንም እንደ አማራ ኖት ኢትዮጵያ እንደ አማራ ራሱ ካሰበ ስለ ኢትዮጵያ ለማሰብ አሁን ባለው የፖለቲካ አሰላለፍ መጀመሪያ ስለ አማራ ማሰብ አለበት አማራ በመሆንና ኢትዮጵያ ኢትዮጵያዊ በመሆን መካከል መስመር አለ ሊታወቅ የሚችል ለምን ልንገልጽ ለምን ራሱ ልክ አደለም ምክንያቱም ኢትዮጵያዊነትን የአማራ ብቻ አርገን ያሰብከው የሁሉም ነው ኢትዮጵያ ታዲያ ከሆነ ለምን መስመር ምናምን ትላለ እንዴት ብዬ ለምን ኦሮሞ በመሆንና ኢትዮጵያዊ በመሆን መካከል መስመር አለ ወይ ለምን አላልክም ለምን ከአማራ ጋር ቅድሜ አማራ ይሁን ስላልክ ነ ልክ ኦሮሞ ቅድሚያ ለራሱ እንደሚሰጠው ነ ቅድሚያ ለራሱ ልክ ኦሮሞነትን ከተቀበለ በኋላ አደለ ኢትዮጵያን ለመቀበል የሚሞክረው የኦሮሞ ፖለቲከኛ ጀስት ላይክ ት ማለት ነው የትግራይን ፖለቲከኛ መጀመሪያ ትግራዊ ከሆንኩ በኋላ ነው ኢትዮጵያ የሚሆነው እያለን ነው አሳሰቡ ልክ ነው ልክ አደለም አደለም የወቅቱ ፖለቲካል ኦርደር ግን ይሄ ነው ስለዚህ ካለው አሰላለፍ ወታህ ለብቻ ኢትዮጵያ ማለት እዝ ነንሰንስ መጀመሪያ አማራ ብሔርተኛ በሆን እኔ ልነግር አልችልም ምን አይነት ብሔርተኛ እንደመሆን ሁሉንም ይጠቀልለው ነው መሆነው መጀመሪያ አማራ ብሔርተኝነትን በደንብ ክሊርሊ ይዘው መምጣት አለባቸው አማራ ብሔርተኛ የሚባል አለ ወይ ነው ጥያቄ አማራ ብሔርተኛ እኮ የለም በአማራ ብሔርተኝነት ስም ኢቨን እነዚህ አማራ አማራ ሲሉ የሚውሉ አክቲቪስቶችና ፖለቲከኞች ራሱ እኮ አማራ ብሔርተኛ ነኝ ብለው አክሰፕት ንግግራቸው ንግግራቸውና ድርጊታቸውን አይተ ነው አማራ ብሔርተኛ ምትላቸው እንጂ እኔ የአማራ ብሔርተኛ ነኝ ብለው ፈርምሊ ሲከራከሩ አታያቸው የሆነ የኢትዮጵያ መድረክ ከተዘጋጀ ኢትዮጵያዊ ሆኖ ነው ይመጡት ሌላው ራስ ራሱን ሆኖ ሲመጣ እነሱ ብቻ ኢትዮጵያዊ ሆኖ ይመጣል የኢትዮጵያ ባንዲራ ጠበቃ እነሱ ብቻ የኢትዮጵያ ጠበቃ እነሱ ብቻ ሆኖ ይመጣሉ ዊች ንንሰንስ ማን ነው ጠበቃ ያደረገ መጀመሪያ ራስን ቻል እንደዚህ ነው ነው በዚህ ላይ የተለየ ነገር ከሌለ በዚሁ እናብቀው መሰለኝ የወለጋ ጉዳይ ይበቃናል በበቂ ደረጃ ያንበት ይመስለኛል